ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ እና የፌስቡክ ተከታታዮች እንደምን አላችሁልኝ? ሁላችሁም በያላችሁበት ሰላማችሁ ይብዛ። አሁን ይህንን ከዚህ ቀጥሎ የማነብላችሁ መልእክት ለስድስት ዓመታት ያክል የልጇን ድምፅ የጠፋባት የአንዲት እናታችን መልእክት ነው። ይህንን መልእክት አዳምጣችሁ፣ ይህንን መልእክት የምትሰሙ፣ ይህንን ቪዲዮ የምታዩ እህት ወንድሞች በሙሉ ሼር በማድረግ እንድትተባበሩ በፈጣሪ ስም ለምናችኋለሁ። በመቀጠል ወደ እናታችን መልእክት እንግባ። ልጆቼ እንዲያው በወላድ አንጀት ይሆንባችሁ ስለ እናት ስትሉ ይህንን መልእክት አይታችሁ ጨክናችሁ ሼር ሳታደርጉ እንዳታልፉ። ልጄን አፋልጉ። እኔን እናቷን እና እህት ወንድሞቿን ለመጦር ብላ ከሀገር እንደወጣች ድምጿ ለጠፋው ውድ ልጄን አፋልጉኝ። እንዳው ልጆች ሆይ አሁንም በድጋሚ በፈጣሪ ስም ማጸናችኋለሁ፣ ልጄን አፋልጉኝ፣ ልጄ ናፍቃኛለች ትለናለች። ችንና በፎቶዋ የምትመለከቷት ወይም በስክሪን ላይ አስቀምጥላችኋለሁ፣ በስክሪን ላይ የምትመለከቷት ልጄ ናት። ስሟ ጥዑምት ሕሉፍ ረዳ ትባላለች። ተወልዳ ያደገችው በራያ አላማጣ ጣቢያ አልዓላይ ዳዩ ሲሆን ልዩ ቦታው ኮስም በሚባል ገጠራማ ቦታ ነው። ልጄ እንደ ማንኛውም ሰው ያልፍልኛል ብላ ለእኔ ለእናቷ እና በቤት ውስጥ ላለው መላ ቤተሰቦቿ ጭምር ለማስተዳደር ወይም ለመጦር በ2005 ዓ.ም ወደ ሳውዲ አረቢያ ወደ ስደት ከሀገሯ ወጣች። ይሄው ከወጣችበት ቀን ጀምሮ ላለፉት 6 ዓመታት ድምጿን ሰምተን አናቅም ትላለችችን እናት። አንድም ቀን እንኳን ስልክ ደውል አታውቅም። ልጆች ሆይ በእናት እንደማትጨክኑ አውቃለሁ፣ እባካችሁ ልጄን አፋልጉ። ስልክ በጮኸ ቁጥር የልጄን ድምፅ ለመስማት በጓጓው ልቤ ስልኩን ለማንሳት እየሮጥኩ ሲሄድ ስልኩ የሌላ ሰው ሆኖ ሳገኘው እምባዬ ከአይኔ እየጎረፈ ልጄ ያለመሆኗን ሳውቅ እንደገና ልቤ ስብር ይላል፣ ጉልበቴ ድክም ይላል። የልጄን ድምፅ መስማት ካቆምኩበት ቀን ጀምሮ አንድም ቀን እንኳን ጥሩ እንቅልፍ ተኝቼ አላቅም። ሁሌም ቀን ከሌሊት በውስጥ የሚመላለሰው ነገር እውነት ልጄ በህይወት ትኖር ይሆን? ታማ ሕክምና የሚወስዳት አጥታ አንድ ነገር ሆናብኝ ይሆን? በእናቷ ጓዳ የእናቷን መሶብ ከፍታ የእናቷን እንጀራ ስትመገብ ያደገች ልጅ በሰው ሀገር ምግብ አጥታ በረሃብ ሞታብኝ ይሆን? ከቶ ምን ሆነ አይሆን እያልኩ ይኸው 6 ዓመት ሙሉ እንቅልፍ አጥቻለሁ። ሳነባ ውላለሁ፣ ሳነባ አድራለሁ ትለናለችችንና እውነት ልጄን በህይወት ካለች ያያችኋት ወይም ያለችበትን ቦታ የምታውቁ ወይም የሰማችሁ ካላችሁ በ0915 558529 እደግመዋለሁ፣ በ0915 558529 ወይም 00966559782 2713 አሁንም የኛውን እደግመዋለሁ ስልክ ቁጥሩ 00966559782 2713 በእነዚህ ስልክ ቁጥሮች ደውላችሁ ታሳውቁን ዘንድ በምታምኑት ፈጣሪ እማጸናችኋለሁ ትለናለች እችን እናት። እንግዲህ ወዳጆቼ እችን እህታችን እሰቡት፣ በ2005 ዓ.ም ነው ወደ ሳውዲ አረቢያ የወጣችው። እንደ ማንኛውም ሰው ሰርቻ ያልፍልኛል ብላ ቤተሰቦቿም ለማስተዳደር ማለት ነው። እንደተነገረኝ ከሆነ እችን እህታችን በኮንትራት ነው የመጣችው። በኮንትራት መጥታ ለአንድ ወር ያክል ሪያድ ሰርታ ነበር። የነበረችበት ቤት በጣም የከፋ ስለነበር በሰዓቱ ከነበረችበት ቤት ወጥታ ወደ ጅዳ ምሽዋር ለመሄድ ወይም ጉዞ እየተጓዘች እያለ መንገድ ላይ ነው ድምጿ የጠፋው። ወደ ጅዳ ለመሄድ ማለት ነው፣ ከሪያድ ወደ ጅዳ ማለት ነው። በዚህ መካከል ነው ድምጿን የጠፋና ድምጿን ከጠፋ ኦልሬዲ 6 ዓመት ሆኗታል ማለት ነው። እንግዲህ ይህንን ድምጽ የምትሰሙ በእናት የማትጨክኑ ይህንን ድምጽ እየሰማችሁ ያላችሁ ኢትዮጵያውያን በሙሉ እናታችን እንዳለችው
በወላድ አንጀት ይሁንባችሁ። ሼር ሼር በማድረግ አንከፍልበት፣ መልካምነት ለራስ ነው። ሼር በማድረግ እንተባበራት ለዚች እናት። በተረፈ ደግሞ አማርኛ ለማታውቁ ልጆች ካላችሁ ደግሞ እዛ ቆልዓ ሐፍትና ጓል ራያ አላማጣ ጣቢያ ላላ ይዳዩ ኮስም ጓል ኮስም ያ ሶማ ጥዑምት ሕልፍ ረዳያ ትባል። እንግዲህ ዳብ ስዑድ ዓረቢያ መጻ ስዑድ ዓረቢያ ብዳኣትየት ግን ብጠለብ መጻ ርያድ ምስ በፅሐት ድሓደ ወርሒ ድኾን ኣብ ጠለብ ቤት ሰርሓ ካብ ጠለብ ካብ ኮንትራት ወፃ ሕማዓዲ ኮይንዋ ዳብ ጅዳ ምሽዋር ትኸድ ኣብ መንገዲ ድምፃ ጠፉ ታይ ሃም ድኾነት ድሕሮ ድሽድሽተ ዓመታት ዳክል ቤተሰብ ለደውላ ይትፈልጢ ኣበይ ሃም ድናሃለ ይፍለጢ ብሂወት እንድሕርሃል ያለ እሰየ። ስለዚ ሼር ብምግባር እዚ መልእኽቲ እዚ ድኩሉ ሃም ድባፃሕ ሼር ግበርዎ። ሓፍትና እንዳልያ በዓል ድበዓል ናብ ስደት ንተሓባበር ንህና ግዲኡ። ዝተረፈ ሰላምኩም ይብዛሕ ኩልኩም ጨርሻለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ስላዳመጣችሁኝ አመሰግናለሁ።